ይሄ ጥያቄ እጅግ በጣም ስጠይቅ ነበር። ቲክቶክ ላይ፣ ኢንስታግራም ላይ፣ ዩቲዩብ ላይ የተለያየ ፕላትፎርም ላይ ይሄን ጥያቄ ይጠይቃል። ኢዲዲያ ስራዎችሽ ምንድናቸው? በጣም ብዙ ስራ ስለምሰራ ማለት ነው። እንዲሁም በወር ስንት ነው የምታገኝ? ኦኬ፣ በዚህ ቪዲዮ ላይ እኔ ስንት ስራዎች እንደምሰራ እና እነዚህን ስራዎች ሁሉ እንዴት አድርጌ ማኔጅ እንደማድረግና ለዚህ ሁሉ ስራ ጊዜ እንዴት እንደሚበቃኝ ለእናንተ ሼር አድርጋችኋለሁ። ሶ ኢትስ ሞር ላይክ ፕሮዳክቲቪቲ እና ታይም ማኔጅመንት እንዲሁም እናንተን ኢንስፓየር ለማድረግ ከምትሰሩት ስራ ሌሎች ስራዎችን እንድትሰሩ። በመጀመሪያ ግን ውሃ እንጠጣ። ሃይ ጋይስ እንዴት ናችሁ? ኢዲዲያ እባላለሁ። አዲስ ከሆናችሁ እንኳን ወደ ቻናሌ መጣችሁ። አክቹሊ ወደ ቻናሌ ሳይሆን ወደ ቤተሰባችን እንኳን ደህና መጣችሁ። እዚህ ቻናሌ ላይ ሼር ማደርግላችሁ ስለ ገንዘብ አጠቃቀም፣ ስለ ታይም ማኔጅመንት፣ ስለ ሰልፍ ዴቨሎፕመንት እና የተለያዩ ስለ ራሴ ህይወቶች ኤክስፒሪየንስ እነግራችኋለሁ። ብዙ ጊዜ እዚህ ቻናል ላይ ብቻ ሳይሆን የትኛው ፕላትፎርም ላይ በተለይ ሀበሻ ሆነ ሊነገር የማይችሉ ቶፒኮችን እዚህ ላይ ዲስከስ እናደርጋለን። ስለዚህ አዲስ ከሆናችሁ እንኳን ወደ ቻናላችን መጣችሁ። ሰብስክራይብ በማድረግ ፋሚሊያችን ጆይን አድርጉ። ከዚህ በፊት የነበራችሁ ከሆናችሁ ደግሞ እንኳን ደህና መጣችሁ ጋይስ። ስላያችሁ በጣም ደስ ብሎኛል። አይ ሚስ ዩ። በጣም ይቅርታ እንግዲህ በየሳምንቱ ነበር ፖስት አደርጋለሁ ብዬ አሰብኩት፣ ነገር ግን አልቻልኩም። ስለዚህ በተቻለ መጠን በየሳምንቱ ፖስት ለማድረግ ሞክራለሁ። እሺ አሙሊ ሶሪ፣ በጣም የምወዳችሁ። ኤኒዌይስ አላዘጋችሁ ወደ ቪዲዮ። ኦኬ ሶ አሁን የኛውን ፓርት ስነግራችሁ ፕሊዝ ሁላችሁም ኖትና እስክሪፕቷችሁን አውጡ፣ ምክንያቱም በጣም ብዙ ነገር ስለምነግራችሁ። ኦራይት ኦኬ ሶ ወደ ቪዲዮ። ኦራይት የመጀመሪያው ጥያቄ እኔ ስንት ስራዎችን ያሉኝ? እውነቱን ለመናገር እጅግ በጣም ብዙ ስራዎችን ነው የምሰራው። ላይክ ስራ በቃኝ ብዬ አላቅም። and usually ደግሞ ፍሪላንስ ወይም ደግሞ የተለያዩ ፕሮጀክቶችን ስለምሰራ አይዱ እንዴ ነው ብዙ ነገሮች። ሶ ስራዎችን አንድ ባንድ ልንገራችሁ። የመጀመሪያው 9 to 5 ጆብ አለኝ። 9 to 5 ጆብ ማለት ይሄ ጠዋት ተነስታችሁ ማታ ቤት እስከምትገቡ ድረስ የምትሰሩት አለ ላይክ የመስሪያ ቤት ስራ። ሁለተኛው ደግሞ ፓርት ታይም ስራ አለ። ይሄኛውም ልክ እንደ 9 to 5 ጆብ ባሉት፣ ነገር ግን usually መስሪያ ቤት የሚሄደው በሳምንት 2 ቀን ወይም ደግሞ 3 ቀን ነው። ሶስተኛው ስራዬ ደግሞ ሪሞት ስራ ነው። ይሄ ሪሞት ስራ ከቤት ውስጥ ቁጭ ብዬ የምሰራው ስራ ነው። እንደነገርኳችሁ ከዚህ በፊት usually አብዛኛው ስራዬን ከቤት ውስጥ ስለሆነ የምሰራው ኦር ደግሞ ከላይብረሪ ኦር ጀስት ከካፌ literally anywhere ሆኜ የምሰራው ስራ ስለሆነ ሶ ሪሞት ስራም አንድ አለኝ። ሶ ይሄኛው ሶስተኛ ስራዬ ነው። and አራተኛው ስራዬ ደግሞ ፍሪላንስ ነው። ይሄ ፍሪላንስ ፕሮጀክቶች ሲመጡ ብቻ የምሰራቸው ስራዎች ናቸው። ማለትም እንደ ካውንስሊንግ፣ እንደ ኮንተንት ክሪኤሽን የመሳሰሉ ነገሮች ከክላይንቶች ጋር አንድ ጊዜ ይገናኝና ከዛ ለነሱ የሚሆን ላይክ ፕሮጀክቶችን አወጣላቸዋለሁ ወይም ደግሞ ካውንስል አድርጋቸዋለሁ። ሶ ይሄ ፍሪላንስ ቤዚክሊ አይዘር በዙም ሚቲንግ ነው ኦር ከቤቴ ነው ሆኜ ነው የምሰራው ወይም ደግሞ ያሉበት ቦታ ሄዳለሁ ኦር usually ካፌ ውስጥ ሚቲንግ እናደርጋለን የመሳሰሉ ነገሮች ማለት ነው። አምስተኛው ስራዬ ደግሞ ያው እንደምታውቁት ይሄኛው ኮንተንት ክሪኤሽን ያለ ማለትም ዩቲዩብ፣ ቴሌግራም፣ ሊንክድን የመሳሰሉ ቻናሎች ላይ እኔም እዛ ላይ እንደ ስራ እየቀጠርኩት ስለሆነ እሱም ስራ አለ። ሆፕፉሊ ኢን ዘ ፊውቸር እንግዲህ ኮንተንት ክሪኤሽኑ እንደ ፉል ታይም ለሚያሳስባለኝ። ስለዚህ ያ በአጠቃላይ አይ ቲንክ 5 ናቸው። ስራ ላይ ሲመጣ በጣም ዴዲኬትድ ነኝ። and ምናልባት ደግሞ ይሄን ሁሉ ነገር ሳወራ እንዴት ነው ታይምሽን ማኔጅ የምታደርጊው ልትሉኝ ትችላላችሁ። ሶ አሁን እሱ ነው ሼር ማደርጋችሁ። ነገር ግን ስራ ላይ ሲመጣ it's not a matter of እንዴት ነው ኖ ብዬ አውቃለሁ፣ ግን እንዴት ልበላችሁ ብዙ ጊዜ ስራዎች ሲመጡ ተርሞች አሉ። አሁን ለእናንተ ምናልባት ስራ ማለት ተቀጥራችሁ ቢሮ ቁጭላችሁ በቃ አላ ድንዝዝ ብላችሁ ሰርታችሁ ነው። እኔ እንደዛ አልሰራም። አንደኛ I don't believe in ቢሮ ቁጭ ብሎ ምናምን ነገር መስራት unless of course ስራው የሚያስገድዳችሁ ከሆነ የስ ቢሮ ቁጭላችሁ መስራት አለባችሁ። ነገር ግን ብዙ ጊዜ የኔ ስራ ከክሪኤቲቪቲ ጋር የተገናኘ ስለሆነ I need time freedom ወይም ደግሞ አትሊስት በፈልኩበት ሰዓት ብቻ እንዴት ነው ቢሮ መገኘት። ዲሲፕሊን ያልሆነ ነገር አለ። በጣም ዲሲፕሊን ላይ ስራዎች ላይ ሲመጣ መገኘት ካለብኝ ይገኛለሁ። ከምንም በላይ ደግሞ I think የስራ ጸባይ እኔ usually ጠዋት አካባቢ ላይ በደንብ አድርጌ ነው ማጠናቀቃቸው። ምክንያቱም just because remotely ስለምሰራ ወይም ደግሞ ፓርት ታይም ስለምናችሁ it's not part time usually ቀን ሙሉ ስለዛ ስራ ሳስብ ልውል እችላለሁ። ምናልባት የትኛውን ክላይንት ከየትኛው ክላይንት ጋር ላገናኝ ወይም ደግሞ ለዚህኛው ስራ ምን ይበጃል ብዙ ስራዎችን ላይክ ሪሰርቾችን ሰራለሁ። ታይም ወስድብኛል ኦፍ ኮርስ ብዙ ጊዜ ሪስፖንድ የማደርግባቸው ማላደርግባቸው ታይሞች አሉ። ጀስት ስትራቴጂክ ሆነ ሙቭን ስለምጠቀም ቢሮ ውስጥ ግን ቁጭ ካደረጋችሁኝ እንዴ ነው የሆነ ከዛ አትሞስፌር ውጪ ማሰብ አልችልም። እንግዲህ ይሄን ሁሉ ነገር ነው በአንድ ጊዜ ስራ የምሰራው ካልኳችሁ የመጀመሪያው ጥያቄያችሁ የሚሆነው ይዲዲያ እንዴት አድርገሽ ነው ስራሽን ይሄን ሁሉ ታይምሽን ማኔጅ የምታደርጊው ነው። ሶ እውነቱን ለመናገር አብዛኛው ሰው 24 ሰዓት አለው። እኔ ግን 24 ሰዓት የለኝም። እኔ እንደሌሎች ሰዎች 24 ሰዓት አለኝ ብዬ አላምንም። ላይክ ኦፍ ኮርስ ሁላችንም 24 ሰዓት አለ። ነገር ግን I don't believe like ማይንድ ሴቴ እንደሱ አይደለም ትሬን ያደረኩት። እኔ ያለኝ ሰዓት 27 ሰዓት ነው፣ 24 ሰዓት አይደለም። well you might say like ለምን 3 ሰዓት ብቻ? well I don't know 27 ሰዓት እንዳለኝ ግን አምናለሁ። I don't know በህይወቴ የማደርጋቸው ነገሮች like አይምሮዬን ካሰለጠንኩት የሆነ ነገር ለማድረግ it happens። ለዛ ነው ብቻ ምክንያቱም I do believe like the more time ካላችሁ ብዙ ገንዘብ ሊኖራችሁ ይችላል። ምክንያቱም ገንዘብስ ሊጠፋ ይችላል፣ ኢንቨስት ሊደረግ ይችላል፣ የተለያየ ነገር አለ። ነገር ግን
ጊዜያችሁን ወደ ገንዘብ መቀየር ትችላላችሁ ጊዜያችሁን ብዙ ነገር ማድረግ ትችላላችሁ ስለዚህ እኔ ፐርሰናሊ I don't believe 24 ሰዓት አለኝ ብቻ ብዬ አላስብም ነገር ግን 27 ሰዓት ነው ያለኝ ስለዚህ 27 ሰዓት ስላለኝ I could do ብዙ ነገሮች literally ብዙ ነገሮች alright ስለ ጊዜ ማኔጅመንት ሲመጣ በነገራችን ላይ የተለያዩ ቱሎችን እንጠቀማለሁ ለእናንተም ይጠቅማችኋል ብዬ አስባለሁ ሶ ጊዜ ማኔጅ ለማድረግ የምጠቀማቸው የተለያየ አይነት ቱሎች አሉ ከነዚህ ውስጥ አንዱ በጣም በብዛት የምጠቀመው የጉግል ካላንደር ነው ጉግል ካላንደር ነው የምታውቁት እንግዲህ ነፃ ነው just simply ኢሜል ካላችሁ የጉግልን አፖችን በደንብ አድርጋችሁ መጠቀም ትችላላችሁ ሶ እኔ ሜንሊ ጉግል ካላንደር በደንብ አድርጌ ነው የምጠቀመው ስፔሻሊ ደግሞ ሳምንቶቼን ኦርጋናይዝ ለማድረግ ሶ ጊዜ ማኔጅ ማድረግ ሲመጣ ብዙ ጊዜ የምጠቀማቸው አፕሊኬሽኖች አሉ ዲጂታሊ and አናሎግሊ የምጠቀማቸው ነገሮች አሉ ለምሳሌ እንደነ ጉግል ካላንደር ማይክሮሶፍት ቱ ዱ ሊስት ኖሽን የመሳሰሉ አፖችን እንጠቀማለሁ ስልክ ላይም ያሉትን ከሳምሰንግ ጋር አንድ ላይ የሚመጡ አፕሊኬሽኖችን እንጠቀማለሁ አናሎግሊ ካላችሁኝ ደግሞ just ስክሪፕቶና ወረቀቴን ይዤ እዛ ላይ አንዳንድ ነገሮችን አይዲያ ዳምፕ or something ብቻ እጽፍበታለሁ and ጊዜ ላይ ሲመጣ ደግሞ በጣም ስትሪክት ሰው ነኝ እንደምታውቁት ስለዚህ ሳምንቴንም ቀደም ብዬ ነው ኦርጋናይዝ ማድረገው በዚህ ተነሳው ለምሳሌ እንበለና እሁድ ላይ ከሆነ እያንዳንዱ ነገር ስኬጁል ያደረጉት ኤቭሪ ሚቲንግ ምንም ነገር ይኖረኝ ከሰው ጋር በዛሽ ጊዜ ውስጥ ዴዲኬትድ የሆነ ስሎት አዘጋጅለታለሁ ነገር ግን እንበለና just in case የሆነ ሰው ተነስቶ ነይ ዛሬ እንገናኝ ብለኝ በኔ በኩል አይሰራም ምክንያቱም ሄይ ኦሬዲ ያቀን ለሆነ ነገር ዴዲኬትድ ተደርጓል ከኔ ጋር ፕሮግራም ማስያዝ ከፈለጋችሁ ቢያንስ ከ24 ሰዓት ቀደም ብላችሁ ብትነግሩኝ ሞር ይሻላል ምክንያቱም እንዴት ነው ሌላውንም መጉዳት አልፈልግም ካንሰል ቢደረግም ያ ነገር ወደ በሆነ ነገር ስዊች ይደረጋል ሶ በቃ I think ቢዚ ሰው ስለሆንኩ ይሁን ኦር በጣም ፕሮዳክቲቭ ከመሆኔ የተነሳ ይሁን ኦር I don't know ብቻ ግን ያለ ስራ መቀመጥ ስለማልወድ ይሁን ሶ እያንዳንዱ ነገር ታይም ብሎክድ ነው ስፔሻሊ ደግሞ ሰዓት በሰዓት ስለማደርግም ለኔ ሞር ማኔጅ ለማድረግ ይጠቅመኛል በነገራችን ላይ ይሄን ጉግል ካላንደር ስትመለከቱ እናንተም ኤግዛክትሊ እንደዚህ ሆኑ ብዬ አልመክራችሁ ምክንያቱም እኔ በአንድ ጊዜ እዚህ ደረጃ አልደረስኩም ሶ ሞር ፕሮፌሽናል ከሆናችሁ እያንዳንዱ ሰዓታችሁን ብሎክ ማድረግ ትችላላችሁ ማኔጅ ማድረግ ትችላላችሁ ነገር ግን ገና ጀማሪ ከሆናችሁ ጊዜ ማኔጅመንት ላይ በቀን ውስጥ just simply 3 ነገሮችን ፒክ አድርጉና እነዛን ነገሮች ለማሳካት ሞክሩ ምክንያቱም ይሄን ሁሉ ነገር ዘርግፌ በኋላ ላይ የማላደርጋቸው ከሆነ ምንም አይነት ጥቅም የለውም ስለዚህ ለእናንተም ጥቅም የለውም ማለት ነው ሶ it's better like የምታደርጉትን ነገሮች አውቃችሁ ብታደርጉት so ለኔ it's more like easy like almost like 9 አመት 10 አመት ሆኖኛል እንደዚህ አይነት ነገሮች መጠቀም ከጀመርኩ ስለዚህ ለኔ በጣም ቀላል ነው እነዚህ ነገሮች ለማድረግ alright ሁለተኛ የምጠቀመው አፕ ደግሞ ማይክሮሶፍት ቱ ዱ ሊስት ነው ይሄም again እንዳልኳችሁ በጣም ፍሪ ቨርዥን አለው የማይክሮሶፍት እንትን ተጠቃሚ ከሆናችሁ ስልክ ላይም ፒሲ ላይም I think አለ ያ ሁለቱም ላይ አለ ፕላትፎርሙ so እዚህ ላይ የማደርገው ደግሞ ምንድነው every day today የማደርጋቸውን ቱ ዱ ሊስቶችን አስገባለሁ so እነዚህን ቱ ዱ ሊስት በመሰራባቸው ጊዜ ሁሉ ነገር የማደርገው ምንድነው ካታጎሪ አላችሁ ለምሳሌ እንደዚህ ካልኩኝ ኦኬ ይሄ ካታጎሪ ውስጥ ነው የሚሄደው ስራው ጓደኛ ማግኘት ከሆነ friends and family ይሄንን ላይክ ስልካችሁ ላይና ፒሲያችሁ ላይ አንድ ላይ ቢሆን ሲንክ ማድረግ ስለምትችሉ እንዲሁም ደግሞ ስልካችሁ ላይ ደስ የሚለው ነገር እንደ ዊጀት ነገር ስላለው ቀናችሁ ምን እንደሚመስል እዛ ላይ ስኪም ማድረግ ትችላላችሁ ለኔ ይሄ በጣም ቀላል ነገር ነው አትሊስት ጠዋት ተነስቼ ዛሬ ምን ላድርግ የት ልሂድ ወዴት ልግባ አለለም everything is organized everything is there I just have to follow that ማለት ነው simple as that ሌላኛው ደግሞ ህይወቴ ምን እንደሚመስል ኦርጋናይዝ የማደርግበት ኖሽን ነው ኖሽን ላይ ሲሄድ እንዴት ልበላችሁ ይሄ ከስራ ጋር የማይገናኙ ነገሮች ኦር ከስራ ጋር የሚገናኙ ነገሮች ካሉ ፓርቲሽን አደርጋቸውና ቀድሜ ኖሽን ላይ ስገባ የሚያሳየኝ ነገር ምንድነው ኦኬ ኢዲዲያ እንደዚህ ነገሮች አሉሽ በዚህ ሳምንት ስለዚህ እነዚህ ነገሮች ማድረግን እንዳትረሺ የሚል እንደ ሪማይንደር ነገር ነው ያለው በየቀኑ ጧት ኦር አትሊስት ማታ ብቻ በቀን ውስጥ አንዴ እንኳን ኖሽንን ቼክ ሳላደርግ አላድርም ሶ እነዚህ ነገሮች በመመለከትበት ሰዓት አትሊስት እንዴት ነው ኢን ዲቴል የሆኑ ከኔ ላይፍ ጋር የሚገናኙ ነገሮችን እጽፍበታለሁ ማለት ነው ሶ ጊዜ ማኔጅ ለማድረግ እንደነገርኳችሁ እነዚህ 3 ቱሎች ነው የምጠቀመው ከዚህም በላይ ያሉ ነው ለምናገር አልዋሻችሁም ነገር ግን ሞር እነሱ ወደ ስራ ነው የሚያዘነብሉት ስራዬን እንዴት አድርጌ ማኔጅ እንደማደርግ ለምሳሌ እንደነ ትሬሎ የመሳሰሉ አፖችን እጠቀማለሁ በኤኒዌይስ ለእናንተ ኦርጋናይዝ ማድረግ ከፈለጋችሁ እነዚህ 3 አፖችን ሪከመንድ አደርጋለሁ ስፔሻሊ ጀማሪም ብትሆኑ በጣም ዩዘር ፍሬንድሊም ስለሆኑ እነዚህ ነገሮች ሞክሯል ሌላኛው በጣም ክሩሻል የምለው ደግሞ እነዚህን ስራዎችን በደንብ አድርጌ ፕሮዳክቲቭሊ ለመስራት የሚያግዘኝ የኔ የጧትና የማታ ልምምዶቼ ናቸው የጧትና የማታ ልምምዶቼ በስነ ስርዓት ካልተካሄዱ ወይም ደግሞ ካላደረኳቸው ቀን ሙሉ በቃ ጀዝባ ሆኜ ነው የምሆነው ምክንያቱም ሁልጊዜ ከጧት ስነሳ ሁልጊዜ የመጀመሪያው ሰዓት
ያ ሰዓት ማለት ከስራ ጋር ከሰው ጋር አልገናኝም ሲምፕሊ ያ ሰዓት ማለት የኔ ናት ሶ እዚህ ላይ ለራሴ ጊዜ ከሰጠው ቀኑ ሙሉ ያፍ ነው አይደ በጣም ብራይት ሆኖ ነው የሚያድረው ሶ አላቅም የናንተ ቀንና የማታ ልምምዳችሁ ነገር ግን ሁሉ ጊዜ ካልጋችሁ ተነስታችሁ ቅድሚያ የምታደርጉት ነገር ስልካችሁ መነካካት ከሆነ በጣም ስህተት ነው ምክንያቱም አእምሮአችሁ ገና ፍሬሽ ሪስታርት ያደረገ ባለበት ሰዓት አእምሮአችሁ ውስጥ የምታስገቡት ምግብ ምክንያቱም it's a diet አእምሮአችሁ ውስጥ የሚገባው የምታስገቡበት ነገር ላይክ ሶሻል ሚዲያ ላይ ሄዶ ማየት ሊሆን ይችላል ወይ ወሬዎችን መስማት or I don't know ዜና መክፈት or something ከሆነ አእምሮአችሁ the first thing ያንን ኔጌቲቪቲ ስለሆነ የሚወስደው አእምሮአችሁ ከዚህ በኋላ ያለውን ቀን እንዴት አድርጎ ፋንክሽን ማድረግ እንዳለበት አያውቅም ሶ እነዚህ ነገሮች በጣም ጥቃቅን የሆኑ ስራዎችን በማድረግ በነገራችን ላይ ህይወታችሁ መለወጥ ትችላላችሁ ከዛ በተረፈ ደግሞ የሳምንት ወይም ደግሞ የዴይሊ ልምምዶቼ ናቸው እነዚህ የሳምንትና የዴይሊ ልምምዶቼ ደግሞ ለነገርኳችሁ ቅድም ስኬጁል አደርጋለሁ እያንዳንዱ ነገር ዊክሊ ስኬጁል አለኝ የመጨረሻው ፕላኒንግ ስትራቴጂ ደግሞ የሳምንት ወይም ደግሞ ዴይሊ ፕላኖችን መስራት ነው የሳምንት ፕላኖች ሁሉ ጊዜ የማደርጋቸው እሁድ ነው እሁድ በዚህ ሰዓት የምለው ስለሌለኝ ዩዥዋሊ ምንድነው ማደርገው እሁድ ጠዋት አካባቢ ላይ እንደተነሳው ሳምንቴን በረምባርጌ ስኬጁል ለማድረግ ሞክራለሁ የዚህን ጊዜ again እንደነገርኳችሁ ራፊ ይዘጠኛል የሚመጣው ሳምንት ምን ነገሮች አሉ በነገራችን ላይ ፕላኒንግ ላይ ሲመጣ if it's not in my calendar ወይም ደግሞ ካላንደር ውስጥ ካላካተትኩት በስተቀር ያ ነገር ለኔ ኤግዚስት አያደርግም ለምሳሌ እንበልና ከሆነ ሰው ጋር እቀዳለኝ የሆነ ሮብ ለመገናኘት እንበልና ሶ ሮብ ተባብለን ነገር ግን ረስቸው ካላንደር ውስጥ ካላስገባሁት አይሞሪ አውቶማቲካሊ ምን ያስባል ኦኬ ሮብ ምንም ነገር የለሽም so if it's not on my calendar then it doesn't exist so እያንዳንዱ ነገር ካላንደር ላይ መጻፍ አለብኝ ለምሳላችሁ ይሄን ነገር የማደርገው well productive ሰዎችን በደንብ አድርጋችሁ ከተመለከታቻቸው ወይም ደግሞ መጽሐፎቻቸውን ለማንበብ ከሞከራችሁ usually እነዚህ ሰዎች አይምሮአቸውን አያምኑትም ለምን ካልን productive ሰዎች በየጊዜው ፕላን ስለሚያደርጉ በየጊዜው አዳዲስ አይዲያዎችን አዳዲስ ሐሳቦችን ስለሚያመጡ አይምሮአቸው እዚህና እዛ ነው ያ ማለት ምንም እንኳን አዲስ አይዲያ ቢያመጡት ያ አይዲያ ካልተጻፈ ነገ ይረሳል so that አይምሮአቸው ያንን ነገር ትቶት ሌላ አይዲያ ወደ ማመንጨት ስለሚሄድ ፐርሰናሊ እኔም ተመሳሳይ አይነት ባህሪ ነው ያለኝ አሁን ያሰብኩት ነገር ወረቀት ላይ ካልሰፈረ ወይም ደግሞ ኮምፒውተር ላይ ካልሰፈረ ነገ ኮምፕሊትሊ ረሳዋለሁ ጭራሽ በቃ ጠፍቷል ላይክ ሌላ ነገር ውስጥ ገብቻለሁ ዴይሊ ስኬጁል ደግሞ እንደነገርኳችሁ ኤቭሪ ኢቭኒንግ ታይም ወይም ደግሞ ካልጋ ከመተኛቴ በፊት ዩዥዋሊ ቁጭ ብዬ የነገ ቀኔ ምን እንደሚመስል አስተካክላለሁ ሳስተካክላቸው ዩዥዋሊ ከለር ኮድ እጠቀማለሁ ወይም ደግሞ ካታጎሪዎች ውስጥ እንዳልኳችሁ አስገባቸዋለሁ ኦኬ ሶ ይሄን ሁሉ እንግዲህ ካልኳችሁ ለእናንተ ምንድነው የምሰጣችሁ ምክር ወይ የመጀመሪያው ጊዜያችሁ ላይ በጣም ሲሪየስ ሁኑ ጋይስ አይ ኖ ከዚህ በፊት ብዙ ነገር ብያችኋለሁ ስለ ጊዜ አዲስ የምናገረው ነገር የለኝም ነገር ግን ሪማይንድ ላድርጋችሁ ለምሳሌ አሁን ይሄ ቪዲዮ የተጀመረው እኔ ምንድነው የምሰራው ነው ሶ እንደነገርኳችሁ የምሰራቸው ስራዎች 5 ናቸው እነዚህ እንኳን አለበቃ ብሎኝ ሌላ ስራ እያሳደርኩ ነው ሶ አንድ መክራችሁ ነገር ምንድነው ከህይወት የተማርኩት ነገር ገንዘብ በፈለጋችሁት ጊዜ ሊመጣ ይችላል በእናንተ ብቻ ጎበዝ ታታሪ ሰራተኛ ሆኑ ገንዘብ ይመጣል ግድ የለም እመኑኝ ይሄንን ስናገር ግሪዲ አትሆኑ የገንዘብ ማይንድሴት ይኖራችሁ እንጂ ገንዘብ ይመጣል እና ራሳችሁን ይከተላችኋል ነገር ግን ጊዜያችሁ ካለፈ አለፈ ነው ጊዜያችሁ ከሄደ ሄደ ነው ጊዜያችሁን ወደ ገንዘብ መለወጥ ትችላላችሁ ጊዜያችሁን ወደ ደስታ መለወጥ ትችላላችሁ ብዙ ነገር ማድረግ ትችላላችሁ ሶ እንደነገርኳችሁ ጊዜያችሁ ላይ ሲሪየስ መሆን ካቃታችሁ ደን ማንም ሲሪየስ ሊሆንላችሁ አይችልም ይሄን ያህል ዲቴል እንኳን ገብቼ እነዚህን ኦርጋናይዝ አደርግ አላቅም ለአንዳንዶቻችሁ ቀልድ ሊመስላችሁ ይችላል ለአንዳንዶቻችሁ ደግሞ አይ ዶንት ኖ በጣም ሲሪየስ ልትወስዱት ትችላላችሁ ነገር ግን እኔ ከዚህ በፊት እንደነገርኳችሁ በህይወቴ ብዙ ነገሮችን ስላየው ጊዜ ምን ያህል በጣም ጠቃሚ እንደሆነ አውቃለሁ ስለዚህ እያንዳንዷን ነገር እንድትባክን አልፈቅድም ምክንያቱም ይሄንን እንኳን ቀን ለማየት የወደደ ብዙ ደግሞ ያልቻለ ሰው ስላለ ስለዚህ እያንዳንዱ ነገር አፕሪሺየት አድርጉት እያንዳንዱ ነገር የት ላይ መውደቅ እንዳለበት በረንብ አድርጋችሁ አስቡበት ስለዚህ ጊዜያችሁን ማንም ሊመልስላችሁ አይችልም ነገር ግን እናንተ በአግባቡ መጠቀም ትችላላችሁ ሁለተኛው ደግሞ መክራችሁ ነገር ምንድነው ስለ ገንዘብ ስታስቡ ፕሊዝ ገንዘባችሁን ኦፍ ኮርስ ገንዘባችሁን ገንዘብ እንዲያመጣላችሁ ማድረግ ትችላላችሁ ከምንም በላይ ግን ጊዜያችሁን ገንዘብ እንዲያመጣላችሁ ማድረግ ትችላላችሁ አንዱ የኔ ማይንድ ሴት ምንድነው ድንገት ቁጭ ብዬ አልጋዬ ላይ ስክሮል ሳደርግ ሶሻል ሚዲያ ላይ whatever አይምሮ አውቶማቲካሊ የሚያስበው ምንድነው ሄይ ላይክ ሶሻል ሚዲያ ላይ ቁጭ ብለሽ ስክሮል የማድረግ ጊዜ ካለሽ ያ ማለት ስራ የመስራት ጊዜ አለሽ ስለዚህ አይምሮ ይቀጥታ ኦኬ ሶ ይሄን ስራዎች ካሉ እንደና yes የሆነ ስራ በዚህ እቺኛውን ቦታ መጠቀምባት ወይም ደግሞ እቺ ፍሪ ታይሜን የምጠቀምበትን ስራ በፈልግ ይችላል ለዛ ነው አሁን 5 ስራዎች አሉኝ ምክንያቱም ቁጭ ብዬ ላይክ እንደነገርኳችሁ ከቤቴ ስሰራ usually አልጋዬ ላይ ተቀምጬ or something ደግሞ ሳሳልፍ ይሄንን ጊዜ እኮ ወደ ገንዘብ መለወጥ እችላለሁ ስለዚህ ያ ማለት ፍሪላንስ ስራዎች መስራት እችላለሁ ቢያንስ መጽሐፍ ማንበብ እችላለሁ ቢያንስ ራሴ ላይ የሆነ ነገር ኢንቨስት ማድረግ እችላለሁ or ደግሞ ቢያንስ
ኦንላይን ኮርሶችን መውሰድ ይችላልው ስለዚህ ገንዘባችሁን ሳይሆን ነገር ግን ጊዜያችሁ ላይ በጣም አድርጋችሁ ፎከስ አድርጉ ጊዜያችሁ ነው ነገ ገንዘብን ይዞላችሁ የሚመጣው እኔ እንደነገርኳችሁ ኮቪድ ታይም ላይ ነው በደንብ አድርጌ ራሴን ሪኒው ያደረኩት ራሴን አስተሳሰቤን የቀየርኩት ነገር ግን የዛሽ ኮቪድ ታይም ላይ አንድ አመት ከምናምኑን ራሴ ላይ በደንብ አድርጌ ኢንቨስት ስላደረጉኝ አሁን ላይ አይ ነው ጊዜ ምን ያህል ቫልዩ እንዳለው እናንተ ብትሆኑ ታይማችሁን ሲሪየስሊ ወሰዱትና ከዛ በኋላ ግን ቁጭ ብላችሁ አልጋችሁ ላይ ሶሻል ሚዲያ ላይ የማፍጠጥ ጊዜ ካላችሁ ያ ማለት ስራ የመስራት ጊዜ አላችሁ የማጥናት ጊዜ አላችሁ የማንበብ ጊዜ አላችሁ ራሳችሁን የመለወጥ ጊዜ አላችሁ ስለዚህ ለዛ ነው ታይማችሁ ላይ በጣም ሲሪየስ ሁኑ ማለት The last one ደግሞ advice የምሰጣችሁ ምንድነው have someone with you or a partner or a friend or sister brother or someone so ብዙ ጊዜ እኔ እንደዚህ አይነት ልምምዶችን ስሰራ guys ሰው ነኝ ሁሉ ጊዜ ያንን ነገር አደርጋለሁ ማለት አይደለም there are times just አልጌ ላይ ቁጭዬ ተዘረሬ ሙሉበት ጊዜ አለ ማልሰራበት ጊዜ አለ or ደግሞ like አርፍጄ የምነሳበት or ደግሞ አምሽቼ የምተኛበት ብዙ ጊዜያቶች አሉ so የዚህን ጊዜ ላይ ግን ከልምምዶቼ እየወደኩ እንደሆነ ትዝ ሲለኝ just I call my partner or ደግሞ ቴክስት አድርግና hey እንደዚህ ነገር እየተፈጠረ ነው so right away ወደ ሩቲን እመለሳለሁ ለምን ካልኩኝ በመጀመሪያ ደረጃ እነዛ ልምምዶቼ ማድረግ አለብኝ ያልኩበት reason ወይም ደግሞ ይሄ why የሚለው ፋክተር መልሼ አስታውሳለሁ why ስል ምክንያቱም ይሄ reason አለ ይሄ It's not like when life is too seriously እና ንጆ አይደለም no it's not like that it's just እንደዚህ ካልሆነ ፈታ ማለት አልችልም ለኔ በቃ ያ ፐርሰናሊቲ ነው ያ ኦፒኒየን ነው ለእናንተ ላይ ሰራላችሁ ይችላል just የነገርኳችሁ ያለው እንደዚህ አይነትም ደግሞ መንገድ አለ እያልኳችሁ alright so ወደ መጨረሻው ቻፕተራችን ደርሰናል ያም homework እሺ so እንደምታውቁት እንግዲህ ያንዳንዱ ቪዲዮዎች ላይ ሁሉ ጊዜ እንደጨረስን መጨረሻ ላይ ሆምወርክ ሰጣችኋለሁ ያ ሆምወርካችሁ ደግሞ ማድረግ አለባችሁ በነገራችን ላይ ሆምወርካችሁን ሲሰሩ የሚከብዳችሁ ነገር ካለ ጥያቄ ካላችሁ በነገራችን ላይ ኢንስታግራም ቻናል ላይ ሄዳችሁ ዲኤም አድርጉልኝ ለማገዝ ሞክራለሁ ኦልሞስት እዛ ላይ የሚላኩልኝ ግን ኦልሞስት ሁሉንም ማለት ይቻላል ዲኤም እመልሳለሁ አናኔ ላልመልስ እችላለሁ or አይቹል ረሳ እችላለሁ የረሳሁትና ያልመለስኩላችሁ ካለ ፕሊዝ አስታውሱኝ ድጋሚ ነገር ግን ኤኒዌይስ ወደ አሁኑ ሆምወርክ ነው alright so ምንድነው የምታደርጉልኝ መሰላችሁ ዛሬ አሁን ይሄ ቪዲዮ ያያችሁ ወረቀትና እስክሪብቶአችሁን አውጡና 3 actually make it 5 የጧት ልምምድ ጻፉ like ጧት ስትነሱ ምንድነው ማድረግ የምትፈልጉት ጸሎት እንዳትረሱ so ጧት ስትነሱ ምንድነው ማድረግ የምትፈልጉት okay እነዛ ነገሮች 5 ዘርዝሩልኝ alright so maybe ፖዝ አድርጉት ይሄን ቪዲዮና just 5ን ጻፉ I hope ፖዝ አድርጋችኋል ብዬ አስባለሁ well ይሄን ፖዝ ማድረግ አልችልም alright so ቀጥሎ ደግሞ የማታ ልምምዳችሁን ጻፉልኝ አሁንም ይሄን ቪዲዮ ፖዝ አድርጉት so ምንድነው የምታደርጉት አሁን ከጧት ልምምዳችሁ ውስጥ 3 ምንም ቢመጣ ምንም ግዴታ ማድረግ ያለባችሁ 3 ነጥቦችን አክብቡልኝ so 5 ካረጋችሁ ከ5 3ቱ ግዴታ መደረግ አለበት ቢደክማችሁም ባይደክማችሁም ብትችሉም ባትችሉ ግዴታ መሆን አለበት ኦኬ 3ቱን አክብቡ የማታው ሩቲንንም ልክ እንደዛ ስለዚህ ካሁን ይሄን ቪዲዮ ካያችሁበት ቀን ጀምሮ ሁሉ ጊዜ የጧትና የማታ ልምምዳችሁን እነዚህ 3 ነገሮች ግዴታ አድርጉ ከዛ ልክ ሳምንቱ ሲያልቅ እነዛ ነገሮች ምን ያህሉን አቺቭ አደረጋችሁት ነው 3ቱንም በደንብ አድርጋችሁ አቺቭ ካረጋችሁ kudos for you you did well ከዛም ታረጋላችሁ አራተኛ ደግሞ ጨምሩበት ከዛ አምስተኛ ያላችሁ ትጨምራላችሁ ነገር ግን እነዚህ 3ቱንም ለሳምንታት ማረግ ካቃታችሁ please go ahead እና ጆርናላችሁ ላይ እነዛ 3 ነገሮች ለማድረግ ለምን ከበዳችሁ የምን ቀን ላይ ምን ተፈጥሮ እነዛ ነገሮች ማረግ አቃታችሁ ስለዚህ ያንን ሪዝን ታውጡና ችግሩን በረንብ አርጋችሁ አይታችሁ በሚቀጥለው ሳምንት እንዴት አርጋችሁ ፊክስ ማድረግ ትችላላችሁ or ደግሞ ኮሜንት ሴክሽን ላይ እዚህ ላይ መታችሁ or ኢንስታግራም ላይ ሄዱና ዲኤም አድርጉልኝ ይዲዲያ በዚህ ሳምንት ላይ ይሄን ማድረግ አልቻልኩም እንዴት አርገሽ ትመክሪኛለሽ ለሚኖር እሺ በረንብ አርጌ አግዛቸዋለሁ right so ይሄንን ይመስላል እንግዲህ የዛሬ ቪዲዮ ስራዎችን እንደነገርኳችሁ 5 ናቸው እንዴት አርጌ ታይሜን ማኔጅ ማድረግ ይሄንን ይመስላል በሚቀጥለው ቪዲዮ ደግሞ በወር ውስጥ ስንት ነው ማገኘው የሚለው እንኳን አልነግራችሁም I'm sorry ስንት ነው ማገኘው የሚለውን አልነግራችሁም ነገር ግን ገንዘቤ ላይ ሲመጣ እንዴት አርጌ ነው ማኔጅ ማድረገው ወጪዎች ምን ይመስላሉ ምክንያቱም ብዙ ጥያቄዎች ስለሚመጡ እሱ ላይ ቪዲዮ ሰራላችኋለሁ ማለት ነው ምናልባት ደግሞ ያ ቪዲዮ እስከሚወጣ ድረስ ቻኩያለሁ ካላችሁ I think ስለ ገንዘብ የሰራሁት ቪዲዮ አለች እዚህ ጋር አታች አደርግላችኋለሁ ቀጥሎ ደግሞ ይቺን ቪዲዮ እንድታዩ ሪከመንድ አደርጋችኋለሁ Thanks so much for watching guys I'll see you next time